በመዋዘ ጥበባት ዲያቆን ዳንኤል ክብረት በተጻፈው ትርክት ዕዳና በረከት የመጽሐፍ ምረቃ ላይ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የመንግስት ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶችም ተሳትፈውበታል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ዶክተር አብይ አህመድ ለኢትዮጵያውያን ዕዳና በረከት ምንጩ ትርክት ስለመሆኑ አንስተዋል። የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዴ መጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ፣ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ይኸው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናይ እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳሰዋል። ኢትዮጵያውያን ታሪክን ከእውነት ጋር ልንመረምር ይገባል የሚሉት ጠቅላይ ሚኒስትሩ እውነትን ለማወቅ የሚተጋ ማንነት መፍጠር ይገባል ሲሉም ተናግረዋል። እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ። ባንዲራም ጠባብነትም ትምክህትም ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ከሁሉ በላይ ኦነግን ይገምግም ችግር የለውም። ቲፒኤልኤፍን ይገምግም ችግር የለውም። ደራሲው ደፋር ነው፣ እኛንም ሞክሮናል። ካነበብነው በኋላ እንግዲህ እንዳስፈላጊነቱ ያልነካካው ኤሪያ የለም። ደጋግሜ አንብቤዋለሁ። የዳንኤል ጽሑፎች የማንበብ እድል ብዙ ጊዜ ያጋጥመኛል። እውነት ለመናገር ዳኒ፣ ወይም አሁን መጽሐፍ ጀምረሃል ወይም ይሄኛው ስዕል ነው የዚህ ከዚህ ቀደሙ መጽሐፍ ነው ቢባል ተገቢ ይመስለኛል። የታሪክ እስረኞች በስተናል፣ ነገር ግን ታሪክ የምንማርበት እንጂ የምንጣላበት ሊሆን አይገባም ሲሉም አጽንኦት ሰጥተዋል። የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ፣ ታሪክ የምንማርበት ታሪክ ወደ ኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በዝተናል። ትናንትና ውስጥ ውለን የምናድር፣ ትናንትናን የምናመነዥግ የምናኝክ፣ ነገን ለማየት የምንቸገር በጣም በርካታ ሰዎች አለ። ኢትዮጵያውያን ሁሌም የሚያኮራ ታሪክ እንዳላቸው ሊዘነጉ አይገባም ሲሉም ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደግሞ አምላኩን የከዳ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ። ትርክት ዕዳና በረከት በሚል የተጻፈው መጽሐፍ ሊነበብ የሚገባ ብሎም የኢትዮጵያውያን ዕዳና በረከቶችን በግልጽ የሚያሳይ ስለመሆኑም ገልጸዋል። መዋዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። መዋዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ
የሚያጅብም ሰው ቢሆን የግድ ይህን መጽሐፍ ማንበብ አለበት። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ሚኒስትሩ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ከዚህ ቀደም 34 መጽሐፍትን ለተደራሲያን ማቅረብ መቻላቸው ይታወሳል።